ክፉ ሄሮድስ ሕፃኑን ሊገድለው ባገኛችሁት ጊዜ ንገሩኝ አላቸው። በልቡ ያሰበው ሥራው ክፉ ነበር፣ ከንቱ ሆኖ ቀረ የሽንገላው ከንፈር። የድንግል ማርያ ስደት ልቤ ነካ፣ ብርሃን አጥሞ ራቡን ሳስታውሰ አምላኬ መከራ ስደት ልቤ ነካ። በቤተልሔም ግዛት የነበሩ ሁለት ዓመትና ከዚያም በታች አሉት እልፍ አላፍ ሕፃናት ሄሮድስ አስፈጃቸው። እናቶች አነቡ አዘነ ልባቸው። የድንግል ማርያ ስደት ልቤ ነካ፣ ብርሃን አጥሞ ራቡን ሳስታውሰው የአምላኬ መከራ ስደት ልቤ ነካ። ተጠምቶ አየነው ውሃ ያፈለገው፣ ተሰዶ ተራበ መና ያወረደው። የብርሃን እናቱ አዝላው ተሰደደች፣ ከልጇ ጋር ሆና ስደትን ባረከች። የድንግል ማርያ ስደት ልቤ ነካ፣ ብርሃን አጥሞ ራቡን ሳስታውሰው አምላኬ መከራ ስደት ልቤ ነካ። ከተሰደርንበት ከሰማይ ቤታችን እኛ ሊመልሰን ተሰዶ ጌታችን፣ በኪሩቤል ጀርባ የሚቀመጥ ጌታ በጀርባዋ ታዝሎ ገዳዩን ረታ። የድንግል ማርያ ስደት ልቤ ነካ፣ ብርሃን አጥሞ ራቡን ሳስታውሰው የአምላኬ መከራ ስደት ልቤ ነካ። የድንግል ማርያ ስደት ልቤ ነካ፣ ብርሃን አጥሞ ራቡን ሳስታውሰው የአምላኬ መከራ ስደት ልቤ ነካ።